ሰላም
ሲጠሩና ባሉት መሰረት እነሱ ብዙ ሳይቆዩ መጡ። አልሐምዱሊላ አሁን ሌሎችም የተረፉት ቅድም ወንድማችን ምንትንጀኛ ጀመር እንዳለው ነገ ዛሬ ማለት አይገባም። በጣም መሳይ ሰዓት ነው። ሰዓት ላይ ሁሉም የራሱን አሻራ ማሳረፍ ስለሚጠበቅበት እንደ ሀገር አማርማ ብሎ ወደ ቤተሰብና ወደ ሀገር መመለስ ሳይሆን ለሁለተኛው ምዕራፍ ዙር መዘጋጀት ያስፈልገናል። የጋራ ክንድ ያስፈልገናል። የጋራ ሀሳብ ያስፈልገናል። የጋራ እንቅስቃሴ ያስፈልገናል። ከመበታተን፣ ከመዘራጠት፣ ከመናናቅ፣ ከመራራት ወጥተን ለአንዴና ለመጨረሻ ጊዜ የምንመኘውን እስላማዊ ወንድማማችነት መጎናጸፍ ይጠበቅብናል። ስለዚህ በአንድ እጅ ብቻ መጨብጨብ ድምፃ ያመጣምና ሁሉም በያሉበት መገዛሬ ሳይሉ እንዲመጡ ልጆቻችን ነው። እዚህም ያሉት በከተማማ በገጠር በተለያየ አቅጣጫ የሚገኙ ወገኖቻችን እስከዛሬ ድምፃችን ይሰማል እያላችሁ የሚሰማችሁ አቶ ረበል ዓለሚን ግን እየሰማችኋለሁ ሌሎቹ ስልኳቸውን ያመልቃቸው ብሎ ምላሸባልና በዚህ በተሰጠው አጋጣሚ ሁላችንም አሁን ወደ ስራ በትጋት መግባት ይኖርብናል። ህዝብ ወሳኝ ነው። ህዝብ ምንም ቢናቅ ምን ያህል ወሳኝ እንደሆነ ይኸው አላህ እያሳየ ነው። ክቱ ማለት ምንጫችሁ ምን ያደርጋሉ እየተባለ ነበር። መንጫጫታችን ግን ከአላህ ዘንድ ተሰምቶ ይኸው ውጤቱን እያመጣ ስለሆነ አሁን ደግሞ ዝም ብለን በቃ በተገኘው ነገር ብቻ እየፈነጠዝና እየተደሰትን ዝም ካል ነገ የሚመጣውን አናውቀውምና አንድ መሰረት ለመጣል ሁሉም የበኩሉን ትልቅ ግንብ ለመገንባት እያንዳንዱ ሰው አንድ ቅጠር መወርወሩ እድገቱን ያፋጥነዋል። ስለዚህ ሁሉም በያለበት ወደፊት ለሚደረገው እንቅስቃሴ የባጭር ጣጥቆ መነሳት፣ ሁሉም የበኩሉን ድርሻ መወጣት ይችላል ነው። ስለዚህ አላህ ሱብሓነሁ ወተዓላ ወንድሞቻችንን በዛሬው ዕለት በዚህ በማረች ተዋበች ቦታ ላይ እንደዚህ ተገኝተው በሕይወት ሀገራቸው ተመልሰው እንዳሳየ ሁሉ ነገ ደግሞ ተስተዛሬ የበለጠና የተሻለ አንድነትና ወንድማማችነት ሰፍኖ ዲናችንን የበለጠ የምናገለግልበት አጋጣሚ እንዲፈጠር ሁላችሁም መናቆሩን መናናቁን የተለያየ ጎሳ ዘር የተለያየ ቡድን መፍጠሩን ትተን ሁላችንም አንድ ስማቁ ሙስሊም የሚባለው መረ አላህ ሱብሓነሁ ወተዓላ ሙስሊም የሚለውን ክብር ነው ያጎናጸፈንና በእስላም ስር ሁላችንም አንድ አሰላ እንደቃሉ እንቀሳቀስ አደራ እያሉኝ ሌሎችን ተናጋሪዎች ስለሚመሩ ጊዜያቸውን አለመጋፋት በዚሁ አጠቃልላለሁ። ሰላም